27 ሀገራትን ያቀፈው የብራሰልሱ መስሪያቤት የዓለማችን ጠንካራ የፖለቲካ ህብረት ነጠላ ግብይትን የዘረጋ ከበርቴ ስብስብና ለደሃ ሀገራት ድራሽ ባለጸጋ ተቋም ነው በፈረንጆቹ ሮም ላይ ተወልዶ 993 ሆላንድ ማስትሪች ላይ ይበልጥ የጎለመሰው መስሪያቤት በዓለም ፖለቲካና ምጣኔ ሀብት ላይ ጡንቻው የፈረጥመ ነው በጠቀላ ምርቱም ቢሆን እስከ 20 ትሪሊየን ዶላር የሚያንቀሳቅስ እንደ አንድ ሀገር ከታየም ከአሜሪካን በመቀጠል የዓለማችን ሁለተኛ ባለግዙፍ የኢኮኖሚ ባለቤት ነው በተባበሩት መንግስታት ድርጅትም ቢሆን ያለ ድምፅ ቋሚ መቀመጫ ያለው ተጽዕኖ ፈጣሪ ነው ለመሆኑ የህብረቱና የኢትዮጵያ ዘምድና እንደምን ይቃኛል የአውሮፓ ህብረትና ኢትዮጵያ በጣም ረዘም ያለ ጊዜ ግንኙነት ነው ያላቸው ከ1970ዎቹ ጀምሮ ነው ተዋድ ስትራቴጂክ ፓርትነርሽፕ የሚባል ፍሬምወርክ አለን እንደ ረፓን 19 በ1960 የተመሰረተ ስድስት ሴክቶራል ሪያስ አሉት የሰላምና ጸጥታ ሽብርተኝነትን የመዋጋት የልማት የሰብአዊ መብት የመሳሰሉ እና ሰፊ ነው ትብብራችን ይህን ትብብር በአጭር ጊዜ እንዳልኩት ስትራቴጂክ ትብብሩ የተጀመረው በ 2 ስራ ነው ስድስቱንም ዙር ጨርሰን ሁለተኛ ዙር እየሄድን ያለ ነው በዓለም ሁለንትናዊ ጉዳዮች ላይ ከንደፈር የሆነው ተቋም ባለፈው የፈረንጆቹ ዓመት አዳዲስ ሹማምንቶቹን ወደ ብራሰልሱ መስራየት አስገብቷል የኮሚሽኑ ፕሬዚዳንት ኡርሱላ ቮንደር ላይንም የተቋሙን ቁልፍ ከተረከቡ ግማሽ መንፈቅ እንኳ ሳይሆናቸው ከአፍሪካ ቀዳሚ መዳረሻቸውን ኢትዮጵያ አድርገው ተመልሰው ይሄደዋል ኢትዮጵያ ከህብረቱ አዳዲስ አመራሮች ጋር ያላት ግንኙነት እንዴት ነው አውሮፓ ህብረት አዳዲስ አመራሮች ናቸው ያሉት ስለዚህ ከኮሚሽኑ ፕሬዚዳንት ከካውንስሉ ፕሬዚዳንት እንደገና የውጭ ግንኙነት ከፍተኛ ሀላፊው እነህ በተዋረድ ከክብርት ፕሬዚዳንታችን ጀምሮ እስከ ውጭ ጉዳይ ምስራችን ድረስ እንዲገናኙ በማድረግ ግንኙነቱ እንዲሰፋ በማድረግ ሰፊ ስራ የተሰራበት ሁኔታ ነው ያለው ተጽዕኖ ፈጣሪውን ተቋም ከጀርባ በማሾር የአውሮፓ ባለግዙፍ ኢኮኖሚ ባለቤቷ ጀርመን ቀዳሚ ባለሙያል ናት አዲሷ የህብረቱ ኮሚሽን ፕሬዚዳንትም ቢሆኑ ጀርመናዊት ናቸው በጀርመን የኢትዮጵያ አምባሳደሯ ወይዘሮ ሙሉ ሰለሞን ፕሬዚዳንቷ ወደዚህ መምጣት ጥቅሙ ትልቅ መሆኑን ያነሳሉ ቸርፐርሶና በአስቸኳይ ያኔ የመጡት ፕሬዚዳንቷ ደስ የሚለው በዶክተር አብይ ሽልማት መቀበል ና በዚህ በከለውጥ ወደ ያስሩ ትልልቅ ስራዎች ኢትዮጵያን በአለም በከፍተኛ ደረጃ ስላሳወቀ ና ኢትዮጵያን በጣም ሁሉንም ሰው የምትስብ ሀገር ስላደረጋት በቅድሚያ መጥተው ኢትዮጵያ መጎብኘታቸው ለኢትዮጵያ ትልቅ ክብር ና ትልቅ ነገር ነው ስለ ኢትዮጵያ መጥተው አይተውም ከሚመለከታቸው ኃላፊዎች በቅርብ ተነጋግረው ሁኔታዎች እንዲረዱ አግዟል የአውሮፓ ህብረትና ኢትዮጵያ በብዙ ጉዳዮች ላይ በትብብር ይስራሉ ለዚህ የሚሆን የገንዘብ ድጋፍ ደግሞ ከህብረቱ በየአመቱ ለኢትዮጵያ ይለቀቃል ኢትዮጵያስ ገንዘቡን እንዴት እየተጠቀመችበት ነው አውሮፓ ህብረት ለኢትዮጵያ የሚሰጠውን ትብብር በፕሮፐርሊ በመጠቀም የምትደነቅ አገር ናት ኢትዮጵያ በዛ ምክንያት የምናገኘው ትብብርም ከፍተኛ ነው ለምሳሌ ኢሮያን ዲቨሎመንት ፋንድ ከሚባለው ትብብር ውስጥ ወደ 800 ሚሊዮን ዩሮ አካባቢ ይሰጠናል ይህንንም አሁን ኦልሞስት ጨርሰነዋል ተጠቅመነዋል በአግባቡ የአፍሪካ ኢስያ ፓስፊክ ና የካሪቢያን ሀገራትን በተለይ የትብብር ማዕቀፍ በብዙ ጉዳዮች የሚደግፈው የአውሮፓ ህብረት ከ97 ሰባዎቹ መጨረሻ የቶጎ ሎሜ ስምምነት ጀምሮ የየ10 ዓመት የትብብር ድጋፍን ከሀገራቱ ጋር ያደርጋል በዚህ መሰረትም በ200 ዓ ም በፈረንጆቹ በቤኒን ኮቶኑ ላይ የተደረገው ስምምነት ጊዜው አልቋል ኢትዮጵያስ ከዚህ የትብብር ስምምነት ምን አተረፈች በዚህ መልትላተራል ፍሬምወርክ ውስጥ ኢትዮጵያ ከሰባዎቹ ጀምሮ ተጠቃሚ እየሆነች ነው የመጣችው ና የአፈጻጸም አካሄዳችን ሁሉ ጊዜም የሚደነቅ ነው በአውሮፓ ህብረት ዘንድ ስለዚህ የትብብር ድጋፍም የምናገኘው ከፍ ያለ ነው ብዙ መለኪያዎች አሉት አንደኛ ኢትዮጵያ በህዝብ ዛት ሰፊ ሀገር ናት ግን በልማት ትብብር አፈጻጸምም ደግሞ እንደዚሁ ለሚመለከተው ፕሮጀክት የሚውሉ አፈጻጸሞችን በተግባር ያስመዘገበች ሀገር ስለሆነች ለሴቻ ሀገር ስለሆነች ጥሩ ትብብር ነው የምናገኘው የአውሮፓ ህብረትና የኢትዮጵያ ወዳጅነት አሁንም ቀጥሏል እንደውም ይላሉ አምባሳደር ሄሩት ህብረቱ ከለውጡ ማግስት ጀምሮ ወዳጅነቱ ይበልጥ እያደገ መጥቷል የዚህ ማሳያው ደግሞ ህብረቱ እያደረገ ያለው ድጋፍ ነው ይላሉ ለሪፎርሙ ብቻ ከመቶ ሚሊዮን ዩሮ በላይ የተገኘበት ሁኔታ አለ ለኮቪድ ኦልሞስት ወደ 8 ሚሊዮን የሚደርስ ድጋፍ እየሰጡ ነው እና ይሄ አሁን ባለው ፍሬምወርክ ነው ማለት ነው አዲሱ ፍሬምወርክ ደግሞ ፖስት ኮቶኑ አሁን ከ ሀያ ጀምሮ እስከ ሀያ ሰላሳ የሚቀጥለው ፍሬምወርክ ላይ ኢትዮጵያ ተጠቃሚ እንድትሆን የመልክ ብዙ ሀገራትን የሚያቀፍ ትብብር ስለሆነ አስፈላጊውን ስራ ሰርታለች በቡድን ሎቢ የማድረግ ስራዎች አሉ ሱን ሁሉ ያደርገናል ስለዚህ የተሻለ ትብብር እናገኛለን ብለን እንጠብቃለን